በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረ ገጽ መንፈሳዊ ፕሮግራም አባላት ሁላችሁም እያላችሁበት የእግዚአብሔር ሰላም ይድረሳችሁ። ይህ ክፍለ ጊዜ ጥያቄ የሚጠየቅበትና በእኛም በኩል መልስ የምንሰጥበት ክፍለ ጊዜ ነው። እንደሚታወቀው የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን በዋናነት ተከታታይ ትምህርተ ሃይማኖትና እንዲሁም ከአባላቶቻችን የሚቀርቡትን ጥያቄዎች መነሻ በማድረግ ተገቢውን መልስ የምንሰጥበት ፕሮግራም ነው። በዚህም ጉዟችን ውስጥ ብዙ አገልግሎት እንደተሰጠ እናምናለን። ብዙ ወገኖቻችንም ወደዚህ ህብረት ውስጥ የተቀላቀሉ ኦርቶዶክሳውያን ክርስቲያኖች በምክሩ እንደተጠቀሙበትም እናምናለን። ወደ ጥያቄው ከመግባቴ በፊት አሁንም ቢሆን በዚህ ግሩፕ ውስጥ ያላችሁ ሁላችሁም ይህ አንድነታችን፣ ይህ ህብረታችን በእግዚአብሔር ፈቃድ፣ በእግዚአብሔር ቸርነት የሆነ ስብስብ ስለሆነ የሆነ ህብረትና አንድነት ስለሆነ ብዙ ማረፊያ አጥተው በመቃተትና በመባከል ላይ ያሉ ብዙ ወገኖቻችንን ዓለም እንደ ጨው ዘርቷቸው የሚይዙትን የሚጨብጡትን አጥተው በዋናው የእድሜ ግድብ ክልል ውስጥ ሆነው በስጋም ቢሆን ብዙ ሰርተው ማወቅ የሚችሉ ለሰው መትረፍ የሚችሉ ራሳቸውንም መርዳት የሚችሉ ለወገንም የሚተርፉ በነፍሳቸውም ደግሞ ለእግዚአብሔር አገልግሎት ለሃይማኖታቸው ቀናያን ሆነው ብዙ የትሩፋት ሰርተው የእግዚአብሔር መንግስት የሚወርሱበት ጊዜ ሆኖ እያለ ነገር ግን በዚህ ነገር የሚረዳቸውና ለዚህ ነገር ጧት ማታ የሚከታተላቸው የሚሰበስባቸው አጥተው የተበተኑ ብዙዎች ስለሆኑ ሁላችሁም ቀድማችሁ ወደዚህ አንድነት የመጣችሁ ወገኖች ሌሎቹንም የግሩፑ ወይም ደግሞ የዚህ ህብረት አባል እንዲሆኑ የምንሰጠው ምክር እንደምታውቁት ከጥያቄዎቻችሁ ተነስተን የንስሐ ህይወት ወይም ደግሞ በዋናው ክርስቲያናዊ ስነ ምግባር ላይ ያተኮረ ትምህርት ስለሆነ ይህም ደግሞ የወቅቱ የሁላችንም ችግርም ስለሆነ ጠቀሜታው የጎላ ነውና ወደዚህ እንዲቀላቀሉ ሁላችሁም የየራሳችሁን ጥረት አድርጉ። ሌላ ነፍሳትን አድኑ። ብቻችሁ ብቻ አይደለም መምጣት ያለባችሁ። ከዚሁም ጋር የጀመራችሁትን ነገር አታቋርጡ ይሉበት ማለት ነው። ወደ ጥያቄው ስንመጣ አንድ አባላችን የጠየቁን አጭር ጥያቄ ነው። የንስሐ አባት መያዝ መቼ ተጀመረ? በማንስ የሚል ነገር ነው። ይህ እንግዲህ ለእውቀት ነው የጠየቁት። የንስሐ አባት መያዝ መቼ ተጀመረ? ጊዜውን ዘመኑን ነው። በማንስ ነው የተጀመረው? ምናልባት የቤተ ክርስቲያን ሊቃውንት እግዚአብሔር መንፈስ ቅዱስ በገለጸላቸው ምስጢር ብዙ መጻሕፍትን ሲጽፉ ስለ ምስጢረ ንስሐም ጽፈዋልና በተለያየ ምርምር ውስጥ የደረሱበትን ያህል ሊቃውንቱ ስለሚጽፉ እዚያ ላይ የተረዱት ያወቁት ነገር ሊኖር ይችላል ብለን እንመን። ግን በዋናነት አሁን ዘመኑንና በማን እንደተጀመረ ማወቁ ሳይሆን ለእኛ የሚጠቅመን የንስሐን አስፈላጊነትና የንስሐ አባትን አስፈላጊነት፣ ንስሐ የመግባትን አስፈላጊነት፣ በንስሐ መግባትና
በንስሐ አባት ንስሐ ሰጭነት የሚገኘውን የኃጢአት ስርየት እነዚህ በዋናነት ነው። ስለዚህ እኔ ሁሉንም የማብራራት ችግር የለብንም። መቼም የሰው ልጅ በስጋ ባህሪ ወይም በአዳማዊ ተፈጥሮ ሰው ከሆነበት ጊዜ ጀምሮ ኃጢአተኛ እንደሆነ የመጀመሪያው ሰው አዳምና የመጀመሪያዋን ሰው ሴት ሔዋንን አይተናል። ከዚያ ጀምሮ ኃጢአትን መናዘዝ፣ መናገር፣ በግልጽ በመጸጸትና ንስሐ በመግባት የኃጢአት ስርየት ማግኘት እንግዲህ ከብሉይ ኪዳን በሕገ ልቦናም ሰው እያለ በሕገ ኦሪትም ሰው እያለ በሐዲስ ኪዳንም እስከ ዘመን ፍጻሜ ያለ መቼስ ኃጢአት መስራት እስካለ ድረስ ኃጢአትን መናዘዝም አለ። የኃጢአት ኑዛዜንም ደግሞ ለማን ማቅረብ እንዳለብን፣ ለማን መናዘዝ እንዳለብን በእኛ ልብ ወለድ አነጋገር ሳይሆን ፍጹም በሆነው እግዚአብሔር ቃል የተነገረን ትእዛዝ፣ ሕግ ስላለ በዚያ መሰረት ሲቀጥል የመጣ ነው። አሁን ጥያቄውን ግን በስፋት ለማብራራት የምንችለው ስለ ንስሐ ሕይወት ከመጀመሪያ እስከ መጨረሻ እግዚአብሔር ቢፈቅድልን በዚህ በጾሙ ከነገ ከየካቲት 29 ቀን ጀምሮ በሚገባው የዘንድሮ ዓመት የአብይ ጾም ብዙ ትምህርቶችን ተከታታይ አድርገን ወደ እናንተ የምናደርስበት ክፍለ ጊዜ ነው። ያኔ እንደምንመልስልዎት የበለጠ ከዚህ እንደምናብራራለዎት ተስፋ በማድረግ አድማጮቻችን ሁሉ ይህንን ፕሮግራም አብራችሁ እንድትጠብቁት በእግዚአብሔር ስም አደራ አላችኋለሁ። የመከረን የገሰጸን ያነጋገረን የአባቶቻችን አምላክ እግዚአብሔር ስሙ ይመሰገን። ወስብሐት ለእግዚአብሔር።